ينورو وتأورد فتاني بهون بات أديس أبابا نكتوس كيمش هلوم بيفيناو يتعدفال يقود دلو اندي مولالة تميتا ترال بافنا انداشاوم يهنن ينورو تقل لما شنف مالدو بمن نسات كابيتويوت عال هونوم عقل قلو تلمستقتي تغنبو تاكو عماتنس عوچنا ليلوچ مسارة تلماتوچ بابزانيو لرسونا اندرسولا اللوت عقال قدواتنيو چال تمتشو مهون بافنا كاليلوچ كتموانواروچ بتلي بيالتو لمي قافت عچو مسال فتاني هوني تاوچ دارغو تال بتوقيع ديجيتال ليدر اجلج لما تيجنونا بتوقيع دمو عندنا فوقنو انا جانا بزازوره نونا አይመችም በከተማዋ የሚገኙ አብዛኞቹን ጻዎች አካል ጉዳተኞችን ታሳቢ ያደረጉ መሰረተ ልማቶችን ያላካተቱ መሆናቸው መሰረተ ልማቱ ያላቸውም ቢሆኑ ተገቢውን መስፈርት ያላሟሉና ምቹ አለመሆናቸው በተደጋጋሚ ጊዜ በተስፋ መቁረጥ ካሰበው ሳይደርስ እንዲመለስ እንደሚያስገድደውም ባፈና ይናገራል አክቹአሊ ብዙ ጊዜ ይመጣል አመጣና ግን በር ላይ ይመለሳል ለምን ሰዎች ይሰለቻሉ ሁሉ ጊዜ ይሄን በር አቅፋ አስገባኝ በድጋር ገት ሸክማ አስገባኝ ለማለት በጣም ይከብዳል በጣም ሰውም ደሞ አይቶ ፊቱ አዙሮብ የሚልብም ሰው አለ እና በጣም ብዙ ጊዜ ተመላልሻለሁ እመጣለሁ በሩ ጋር ገና የሰውን ፊት አይቼ 30 ደቂቃ 40 ደቂቃ ቆሜ እሄዳለሁ በቃ ይሄንን የባፈና ሐሳብም አገልግሎት ለማግኘት ወደ ተለያዩ ተቋማት ህንጻዎች አቅንተው ፈታኝ ሁኔታ ያጋጠማቸው ሌሎች አካል ጉዳተኛ የከተማዋ ነዋሪዎችም ይጋሩታል። ሁሉ ጊዜ እኮ ምን ለው ነገር እኮ ነው ፍቹነት ያለው ቢሆን የብዙ ቦታ እንደዛ ስቴት እንሰጣለን ለዊልቸር ለሚሄዱ ሰዎች በተለይ እኛ እንኳን እንደምንም ተንጠላጥለን ያው ድካሙም ቢኖር መንቀጥቀጡም ቢኖር እንወጣለን እንደምንም እንወርዳለን በተለይ እንጂ ዊልቸር ምናምን ለሚጠቀሙ ሰዎች ደረጃ ፎቅ በጣም አስቸጋሪ አብዛኛ ስታይ ለአካል ጎደለው የሚመች አይደለም በግል ብትሄድም ያው ነው በቃ አንድ ነው በከተማዋ የሚገኙና የሚገነቡ ህንጻዎች በአብዛኛው ለአካል ጉዳተኞች ምቹ አለመሆንን ማንንም ሰው በቀላሉ ሊረዳው ይችላል የሚሉት የአዲስ አበባ አካል ጉዳተኞች ማህበር ፕሬዝዳንት አቶ ገለታው ሙሉ ኢትዮጵያ ይፈረመቻቸው ዓለም አቀፍ ህጎች ጭምር ህንጻዎች አካል ጉዳተኞችን ታሳቢ እንዲያደርጉ ቢያስገድዱም በተግባር ግን አብዛኞቹ በከተማዋ የሚገኙ ህንጻዎች ለአካል ጉዳተኞች ምቹ አይደሉም ይላሉ። አንድ ህንጻ በህንጻዋጁም ኢትዮጵያ ባጸደቀችው ዓለም አቀፍ ስምምነት አለ የተባበሩት መንግስታት የአካል ጉዳተኞች መብቶች ጥበቃ ስምምነት ይባላል በዚህም እና በሌሎችም አገራችን ያወጣቻቸው መመሪያዎች እና ደንቦች አሉ። ህንጻዎች ሲገነቡ የራሳቸው የሆነ ሊያሟሉት የሚገባ ስታንዳርድ አለ። ይሄንን ግን በዚህ ስታንዳርድ መሰረትና ያሉ ህንጻዎች እንግዲህ ከዊልቸር ማስገቢያው ጀምሮ ከህንጻዎች ከመግቢያቸው ጀምሮ እስከ አገልግሎት መስጫ ቢሮአቸው ድረስ ለአካላዊ ጉዳት ላለባቸው እንቅስቃሴ ችግር ላለባቸው አካል ጉዳተኞች እንዲሁም ላይነሰውራንም ምቹ አይደሉም። ከ2002 ዓመተ ምህረት ጀምሮ በስራ ላይ በኋላው የህንጻ አዋጅ መሰረት ማናቸውም ግንባታዎች አካል ጉዳተኞችን ታሳቢ እንዲያደርጉ ይገደዳሉ የሚሉት የአዲስ አበባ ከተማ የግንባታ ፈቃድ ቁጥጥር ባለስልጣን ምክትል ዳይሬክተር አቶ ገዛኸኝ ደሲሳ ይህንን በሚተላለፉና በተቀመጠው መስፈርት መሰረት በማይገነቡ አልሚዎችና ተቋራጮች ላይም እርምጃ ሲወስዱ መቆየታቸውን ገልጸዋል። በስታንዳርዱ የተቀመጠው እነኚህ በዊልቸርም ብቻቸውን ኢዝሊ ሊንቀሳቀሱ የሚችሉ ሲወጡም ይሁን ሲወርዱ ሲወርዱም በጣም ተዳፋት ሆኖ ከመጠን በላይ ፍጥነቱን አምዘግዝጎ ሌላ ችግር እንዳይፈጥርና ሲወጣ ደግሞ ዳገት ሆኖባቸው እንዳይወጣ የስታንዳርድ የተቀመጠለት ስታንዳርድ አለ። በተለይ ከአራተኛና ከዛ በላይ ወለል ያላቸው ደግሞ የግድ ሊፍት መጠቀም ይኖርባቸዋል። እነኚህን አድርገው በማይገኙ እነኚህን አክሰስብል ያላደረጉ አልሚዎችን እየተከታተልን እርምጃ እንወስዳለን። የአዲስ አበባ አካል ጉዳተኞች ማህበር በተለይ ከህንጻዎች አጠቃቀም ጋር በተገናኘ የአካል ጉዳተኞችን መብት ለማስከበር እንደ ማህበር ችግሮችን ጥቆማ ከማድረግ ጀምሮ ሌሎች ህጋዊ ስራዎችን እየሰራ ቢሆንም የአካል ጉዳተኞችን ፍትሃዊ ተጠቃሚነት ለማረጋገጥ ግን ሁሉም የድርሻውን ሊወጣ ይገባል ሲሉም የማህበሩ ፕሬዝዳንት አቶ ገለታው ሙሉ አሳስበዋል። አዲስ አበባ ውስጥ እንግዲህ ወደ 5 ሚሊዮን የሚጠጋ ህዝብ እንዳለ ስለሚገመት በጣም ብዙ ቁጥር ያለው አካል ጉዳተኛ እንዳለ መውሰድ እንችላለንና በብዙ ሺህ የሚቆጠር አካል ጉዳተኛ አለ ማለት ነው። የከተማችንን 17% እንኳን ብንወስድ አካል ጉዳተኛ ነው። ምክንያቱም በአብዛኛው
بفلسطين بتلا أي مكنيات أكل قدرتني أو بكلوتش على أكل قدرتني متشو نروحني تاسلين لو ده كتماني متى أو نبزوا أكل قدرتني تاسنا قدرالش كتماتي بس بزوا أكل قدرتني أنا على بزيل كنجري إنسان هذا الرش كلونا عند أكل قدرتني إنسان أست جمتو ماجيتي فلقونا أكل قدرت عاجني قدر كدم قابا ياچو كيدوش بزوا سوتش بزوا أكل قدرتني وش لبزوا مرلو مقلة لنقلت يدار رجالنا إنسان أوتش هذا الرش بمارج أكل قدرتني وش الفتاه يتدك كاملة الناتسات عفينت النار رجعت. تبرد من سعد رجت باست النونا كسر عمتات بفيت باست تمر ريبورت مسرت بيتوبيا أكل جودات النوتش أسرة سبات بمتوي ميهونون يزب كتر يمشف نصيحون بعلفوت عمتات بعقد أمو سوسر رشنة فترة رجعوا السابع يكتر ليشك ابن دميتش لمنو يمي جمتهم.